የኢትዮ ዲያስፖራ ራዲዮ ወርሃዊው በጥበብ እንኑር የወርሃ ግንቦት የስነ ግጥምና የወገበታ ቀኑ ደረሰ። እናት እናትነት የወርሃ ግንቦት የስነ ግጥም መስተንግዶ አበይ ርዕስ ነው። በቨርጂኒያ በሚገኘው የኢትዮጵያ ህብረተሰብ ልማት ማዕከል ማለትም ኢሲዲሲ አዳራሽ ወራዊው የስነ ግጥምና ወገበታው በጃዝ ሙዚቃ አጀብ የሚቀርብበት ድግሱ እነሆ ተጋብዘዋል። ጥሪያችን ይድረሱ። ወጣትና አንጋፋ ገጣሚያን ወግ የሚጠርቁ ባልቱን የሚያቀርቡ ሞቅ ደመቅ ብሎ የሚከናወነው እንደ ቤተሰብ አቡልቡናውን እየተቋደሱ ስነ ግጥሙን ያደመጡና ያደነቁ የሚያመሹበት ምሽት ነው። እለቱ በመጪው ሜ 19 ቀን 2015 ማክሰኞ ከ6 ሰዓት ከ30 ፒኤም እስከ 9 ሰዓት ፒኤም ይዘል ቃል። ቦታው በድጋሚ ባርሊንግተን ቨርጂኒያ በ901 ሳውዝ ሃይላንድ ስትሪት ላይ በሚገኘው ኢሲዲሲ ወይም የኢትዮጵያ ህብረተሰብ ልማት ማዕከል አዳራሽ ነው። ሜይ 19/2015 አመሻሹን ይዘው ከኢትዮ ዲያስፖራ በጥበብ እንኑር መስተንግዶ ጋር ቆይታ ያድርጉ። በጥበብ እንኑር በጥበብ እንኑር